አጠገብህ ያለችው ሚስትህ ፍቅረኛህ እጮኛህ የህይወት አጋርህ ምን ያህል ዋጋ እንዳላት ተረድተህ ታውቃለህ? አስበህ ውስጥ ታውቃለህ? አንተ ህይወት ውስጥ ላለው ስኬት፣ አንተ ህይወት ውስጥ ላለው እረፍት፣ አንተ ህይወት ውስጥ ላለው ደስታ እሷ የጨመረችውን ዋጋስ በደንብ አስበህበት ታውቃለህ? ፕሬዚዳንት ኦባማ እና ባለቤታቸው ሚሼል ኦባማ ትንሽ የቆንጆ ሬስቶራንት ራስ ሊበሉ በፕሬዚዳንትነት በኦባማ የፕሬዚዳንትነት ዘመን ነው ራስ ሊበሉ ይሄዳሉ እና ራታቸውን ኢንጆይ እያደረጉ ምናምን ትንሽ ከቆዩ በኋላ ሴክሬት ሰርቪስ ወይም ጠባቂያቸው መቶ በሚሼል ኦባማ ጆሮ የሆነ ነገር ያንሾካሹካል እና ምንድን ያላት የሬስቶራንቱ ባለቤት ሊያናግርሽ ይፈልጋል እኔ ያላት እና ተነስታ ልታናግረው ሄደች። ከዛ አናግራውት ስትመለስ ኦባማ ምንድን ነው ለምን ፈልጎች ነው ምንድን ነው ያወራችሁት ሲላት፣ አይ በጣም ያንግ እያለን የፍቅር ጓደኛ የነበረ ጥሩ የፍቅር ጊዜም አብረን አሳልፈናል ትለዋለች። ስትለው ዋው ሚሼል፣ እኔን ባታገቢ ኖሮ እኮ አሁን የዚህ ሬስቶራንት ባለቤት ትሆኝ ነበር፣ የዚህ ቆንጆ ሬስቶራንት ባለቤት ትሆኝ ነበር ሲላት፣ አዎ ግን እሱን ባገባ ኖሮ ደግሞ ፕሬዚዳንት የአሜሪካ ፕሬዚዳንት ይሆን ነበር አለችው። እና ሚሼል ኦባማ የፕሬዚዳንታዊ ምርጫ ጊዜ በጣም ትልቅ አስተዋጽኦ ነው ያደረገችው። በጣም ጎበዝ ሎየር ነች፣ በጣም ኦራተር ነች፣ ተናጋሪ ነች፣ ተናግራ አሳማኝ ነች። እና በየቦታው በየከተማው እየተከተለችው አብራ እየሄደች እየቀሰቀሰች ምርጫውን ብዙ ዶኔሽኖች ራሱ ከተለያዩ ቦታዎች ዶኔሽኖች እንዲያገኝ በጣም ብዙ ጥረት አድርጋለች። እና ለኦባማ አንድ ጥቁር አሜሪካ ውስጥ 44ኛው ፕሬዚዳንት ሆኖ እንዲመረጥ ዋይት ሀውስ ውስጥ እንዲገባ ትልቁን አስተዋጽኦ ካደረጉት ሰዎች መካከል ሚስቱ ሚሼል ኦባማ ነች። እናም ደግሞ የመጀመሪያዋ ቀዳማዊት እመቤት ወይም ፈርስት ሌዲ ዋይት ሀውስ ውስጥ የገባች በቃ ጥቁር ባልና ሚስት ብላክ ፓወር በቃ ፓወር ካፕል የሚባሉ ጀግኖች ዋይት ሀውስ ውስጥ እንዲገቡ ሚሼል ኦባማ ትልቁን ሚና ተጫውታለች። እና ታሪካቸው በጣም ደስ ይላል። ሰፖርት ሲስተማቸው፣ እርስ በርስ የሚደራረጉት ነገር፣ እሱም ስለ እሷ አውርቶ አይጠግብም። በተለይ እሱ ሚስቱን አፕሪሼት አድርጎ አይጠግብም። እና እሷም ደግሞ የጀርባ አጥንቱ ነበረች ለሰክሰሱ ለስኬቱ። ገና ከሴኔት ድሮ ጀምሮ ሴናተር ሲሆን ስቴት መቀየር ሲኖርባቸው ምን ሲሉ እና ኦባማ የትም ቦታ ሄዶ ሲያወራ ስለሚስቱ ሺዝ ማይ ሮክ በቃ ይላል። የተሻለ ሰው የተሻለ ወንድ ቤተር ማን የሆንኩት በእሷ የተነሳ ነው ይላል። ሰፖርት ሲስተሜ ነች ይላል። በቃ ባል ስለሚስቱ እንደዚህ ሲያወራ መስማት ያውም በፕሬዚዳንት ሌቨል በጣም ደስ የሚል ነገር ነው። በቃ ስለ እሱ አውርቶ አይጠግብም፣ ምክንያቱም እሷ ለሱ ያንን አሳይተዋለች። እና መጽሐፍ ጽፋለች፣ ቢካሚንግ የሚል የመጀመሪያ መጽሐፍ አላት። አሁን ደግሞ ሌላ ሁለተኛ መጽሐፏንም አሳትማ አውጥታለች። እና ላይክ የእሷ ሰክሰስ ያስደስተኛል፣ በቃ የእሷ ከፍ ከፍ ማለት ለእኔ ደስታ ይጨምርልኛል። ቢኮዝ ሚሼል ለእኔ ህይወቴ ውስጥ ታላቅ ሰው እንደሆን ረድታኛለች፣ አግዛኛለች። ፍቅሬም ነች፣ ጓደኛዬም ነች፣ ሚስቴም ነች፣ ሁሉ ነገሬ ነች። እና እሷን በማግኘቴ በጣም እድለኛ ነኝ እያለ ነው የሚያወራው። እና ቶክሾው ላይ ኢንተርቪው ቢደረግ ንግግር ቢያደርግ የሚሼል ስም ካፉ አይለየውም። እና እስቲ አስቡት እናንተም እንደዚህ አይነት ሚስት፣ እንደዚህ አይነት ፍቅረኛ፣ እንደዚህ አይነት እጮኛ፣ እንደዚህ ይሆናል ይቻላል እያለች የምታግዝ አንድ አባባል አለ እና ከሰክሰስፉል ወንዶች ጀርባ ጠንካራ ሴት አለች የሚል አባባል አለ የሰማሁት። እና እውነትም ነው። በትክክለኛው መንገድ በጤናማው መንገድ ከሆነ እየተመራ ያለው ያቺ ሴት ያቺ ምርጧ ሴት ያቺ አጋዥ ያቺ ወዳጅ ያቺ አፍቃሪ ያለ ነገር ያለ ሁኔታ ሀብታም ስለሆንክ ድሃ ስለሆንክ ስለተማርክ ስላልተማርክ ሳይሆን እንዲሁ የምትወድ ሚስት እንዲሁ ሰፖርት የምታደርግ አይነት ፍቅረኛ እንዲሁ የምትወድ አይነት ሴት ህይወት ውስጥ ቢኖር ስኬቱ ማለቂያ የሌለው እንደሚሆን ደስታው የማይጠገብ እንደሚሆን አስባችሁ ታውቃላችሁ? እና ሴት ልጅ ከወደደች ልቧን ከሰጠች የእውነቷን ነው። ላይክ ሴት ልጅ ስትሄድም እንደማትመለሰው ሁሉ ስትወድ ግን እንደዛ ናት። እና በቃ ባል ሆነ ፍቅረኛ ሆነ እጮኛ ሆነ በቃ ስማይል ከሰጣት ልቧን ትሰጥሃለች። ቤት ባዶ ቤት ከሰጣት መኖሪያ የሞቀ ጎጆ ታደርገዋለች። ዘር ከሰጣት ደግሞ ልጆች ትሰጥሃለች። ሴት ስትወድ በቃ ልዩ ናት። የምር ነው፣ ያለ ነገር ያለ ሁኔታ ነው የምትወድ። እና
እንደዛ አይነት ያማረ ትዳር ወይም እንደዛ አይነት ያማረ ፍቅር ያማረ ጮኝነት ያማረ ፓርትነርሺፕ ሲሆን ደግሞ እንደዛ አይነት ሴት ህይወት ውስጥ ስትኖር እንደዛ አይነት ጠንካራ አፍቃሪ ታማኝ ያንተ ደስታ የሚያስደስታት ሴት ሚስት እጮኛ ፍቅረኛ ስትኖር ደግሞ ያንተ ህይወት ይበራል ህልሞችህ እየተሳኩ ልጆችህ በስነ ስርዓት እያደጉልህ ወደፊት የምታስበው ነገር በሙሉ እየበራ ያማረ ትዳር ያማረ ፍቅር ያማረ ፓርትነርሺፕ ነው የሚኖራት ያንን ማናስብ ያንን ማያስቡ ሰዎች እንደዚህ አይነቱ ሴቶችን በቀላሉ ያጧቸዋል እንደዚህ አይነት ህይወትን የሚያበራውን ያን ደስ የሚለውን ትዳር ደስ የሚለውን የፍቅር ግንኙነት ብዙ ወንዶች ያበላሹታል ሴት ልጅ ደግሞ አንዴ ልቧ እስኪቆርጥ ብዙ ትጥራለች ብዙ ትሞክራለች ብዙ ትለፋለች ከዛ በኋላ ከሄደች አትመለስም ብዙ ወንዶች የሆነ ኮት ላይ ይቻሉ ብዙ ወንዶች 10 years later ያቺን ዘዋን ሆጋራ ወይ ሚሏትን ሴት ያስታውሷታል በቃ እየወደደቻቸው ትሪት ስላላረጓት ያጧትን ሴት ያስታውሷታል ሴት ልጅ ግን አንዴ ልቧ ቆርጦ ከሄደች በኋላ ያ ሰው በፍጹም ትዝላት በደም የተጠኑ ሪሰርቾች እንደሚያሳዩት ከሆነ ጤናማ የሆነ ትዳር ውስጥ ጤናማ የሆነ የፍቅር ግንኙነት ውስጥ ጤናማ የሆነ ፓርትነርሺፕ ውስጥ ያሉ ወንዶች በግል ህይወታቸው በጣም እያደጉ ትክክለኛ ወንድ ይሆኑ ማንነታቸው ያማረ ይሆነ የተሳካ ይሆነ ነው የሚሄደው ከዛም ባሻገር ደግሞ ሁለቱ አብረው ሲሆኑ ደግሞ ምንም ፈተና ቢመጣ ድህነት ቢመጣ ችግር ቢመጣ ህመም በሽታ ቢመጣ አንድ ላይ ስኮኑ ድረስ they are two people against the problem ችግሩን አንድ ላይ ለሁለት ሆነው ይወጡታል ይጋፈጡታል ፍቅሩ መከባበሩ መተሳሰቡ ስላለ ማለት ነውና ሶስተኛ ደግሞ የተሰማሩበት ነገር ላይ የትኛውም ነገር ላይ ስኬታማ መሆን ይችላሉ ለምን ይደጋግፋሉ ፌል ቢያደርጋው ለምሳሌ ኦባማ ፕሬዝዳንት እንዲሆን እንደዛ ጥራ ተግታ ሚሼል ኦባማ እሷም ደግሞ የአሜሪካ the powerful country ምድር ላይ የሚባለው ቀዳማዊት እመቤት የመጀመሪያው ጥቁር ቀዳማዊት እመቤት ነው የሆነችው የመጀመሪያው ጥቁር ፕሬዝዳንት ሲሆን ባሏና አብረው ነው የደከሙበት አብረው ነው ይሄን ነገር የሰሩበት ሌላኛው ደግሞ ፐርሰናል ሄልዝ ራሱ በቃ ጤናማ ብዙ ችግር እንዳይገጥም የጤና ሄልዝ ለምን አንድ ሰው የሚወደው ሰው ህይወት ውስጥ ሲኖር ለራሱም ይጠነቀቃል ለራሱም ያስባል ለራሱም ይጨነቃልና እንደዛ አይነት ትዳር እንደዛ አይነት የፍቅር ግንኙነት ለፐርሰናል ሄልዝ ራሱ በሪሰርች የተደገፈ ነገር ነው በቃ ጤና ይሰጣል ብዙ ታማሚ አይሆኑም ለበሽታ የተጋለጡ አይሆኑም ለምን ኢሞሽናሊ ስቴብል ናቸው እነዛ ሰዎች እና ራፍት ደሞ አለው በቃ ራፍት ይሰጣል መቅበዝበዝ የለም ከዚህ ውጭው ማየት ሌላ ሴት ማየት ሌላ ሴት መመልከት ሌላ ነገር መመኘት አይኖርም የሚዋደድ የሚከባበርና የሚተሳሰብ ሰው እንደዚህ አይነት ሴት አብራ ስትሆን ስትረሱ በጣም ይቀነሰ ነው ስኬት በጣም የጨመረ ነው ለምን ሰፖርት ሲስተሙ ስትሮንግ ስለሆነ በዛ ላይ ደግሞ የበዛ ደስታ በቃ የበዛ መከባበር የበዛ ረፍት ይኖራል እና እንደዚህ አይነት ሰዎች ህይወታችን ውስጥ ያሉ ሰዎች ምን ማድረግ አለብን ለወንድም ለሴትም ይሆናል እንደዛ አይነት ባል ያላት ሴት ምን ማድረግ አለባት እንደዛ አይነት ሚስት ያለችው ወንድ ደግሞ እንዴት ማድረግ አለበት እንዲሁ መርሳት መተው taking her for granted አለች በቃ የትም አትሄድም አለ የትም አይሄድም የሚለው ማይንድሴት ነው ሊኖረን የሚገባው ወይስ ከዛ የተሻለ ነው መሆን ያለበት አብሮን የሚኖረውን ሰው አንድ ቤት የምንኖረውን ሰው ወይም ደግሞ ፍቅረኛ ፓርትነር ብለን የያዝነውን ሰው ብዙ ጊዜ አናየውም ስል ምን ማለቴ ነው ፊት ለፊት እንተያያለን ግን ውስጣችንን አንተያይም ኤግዚስታንሱን የዛን ሰው ኤግዚስታንስ የዛ ሰው መኖር እዛ ቦታ we have to see those people በቃ እነዛን ህይወታችን ውስጥ ያሉትን ሰዎች ወንድም ሆንክ ሴትም ሆንክ ያንን ሰው በትክክል ማየት መረዳት አለብን አንዳንዴ አይተን መከፋቷን ማወቅ አለብን አንዳንዴ አይተነው መናደዱን ልንረዳ ይገባል እስኪ ነግሩን መጠበቅ የለብንም ግን ብዙዎቻችን አንድ ጣሪያ ውስጥ እንኖራለን ግን አይምሯችን ልባችን ሐሳባችን ሌላ የተለየ ቦታ ነው ያለውና ይሄ ደግሞ ኤፈርት ነው ስራ ይጠይቃል ከሰው ጋር አብሮ መኖር ከሰው ጋር ኮኤግዚስት ማድረግ መዋደድ መፋቀር የሚለው ኮንሰፕት መጀመሪያ ያለው ራሹ እኮ ያ እየቀዘቀዘ ሊሄድ ይችላል እንደ መጀመሪያው ጊዜ 24 ሰዓት አብሬ ልሁን እንደዚህ እናርግ ላይሆን ይችላል ግን ፍቅሩ ከዛ ሰው ጋር ያለው ማንነቱ መዋደዱ ግን ስራ ይፈልጋል ቀዴት ናይት ይፈልጋል እራት አብሮ ወጥቶ መዝናናት ይጠይቃል ድሮ በየቀኑ እራት መንበላ ከሆነ አሁን በሳምንት አንዴ ሊሆን ይችላል በሁለት ሳምንት አንዴ ከኑሯችን ከህይወታችን አንጻር ጋር ውጭ ባን ወጣ ቤት ውስጥ አብረን እናሳልፈው ኳሊቲ ጊዜ ሊኖረን ይገባል ኦር ደግሞ
በቃ ከዛ በቃ ከምንወደው ፓርትነር ብለን ከያዝነው ሰው ጋር ከልባችን አብረን ልንሆን ልናያቸው ይገባል። ብዙዎቻችን ግን አንዴ ህይወት ውስጥ ከገባን በኋላ ያ ሰው ከነመኖሩም ከነመፈጠሩም ኦልሞስት የመርሳት ያህል ይሆናል። እሱ ደግሞ ነገሩን ያበላሽብናል። ወንዶች በቃ ሴቶቻችንን ፕሮቴክት ነው ከሴት ፐርስፔክቲቭ ነው እያወራ ያለሁትና ፕሮቴክት ልናደርጋቸው መጠበቅ ከራስ አንተ ከምታሰማት ስሜት አንተ ከምትሰጣት መጥፎ ፊት አንተ እንዲሰማት ካረከው ከዛ ዲፕ የሆነ ቁስል ፕሮቴክት ልታረጋት ይገባል። አንተ ልትጠብቃት ይገባል። ራስህን የምትናገራትን የምትላትን ያችን የምትወድህን ሴት የምትንከባከበን የምትሞትልን ሴት የምትላትን የሚሰማትን ነገር ፕሮቴክት አንዳንዴ ወንድነት ሴትንም ፕሮቴክት ማድረግ ይጨምር የለ ፕሮቴክት ልታረጋት ይገባል። ሚስትህን በሰዎች ዘንድ ልታከብራት ሰዎች ፊት አንተ ያከበርካትን ሚስት ነው ጓደኞች፣ ዘመዶች፣ የውጭ ሰው የሚያከብራት ከልብህ ከውስጥ ሪስፔክት ልታሳያት ይገባል። ልጆችህም ሚስትህን አንተ በምታከብርበት መንገድ ነው የነገር ሪሌሽንሽፓቸው በደንብ እየተሰራ የሚሄደው እና ሚስትህን ልታከብራት ይገባል፣ ልታዳምጣት ይገባል። ከዛ አልፎ ደግሞ ፕራዮሪታይዝ ሀር በቃ ቅድሚያ ለእሷ ልትሰጣት ይገባል። ከጓደኞቼ ጋር አንተን ሊድ እንዲህ ላርግ እንደዚህ ቦታ ነኝ እያለን ምን ያህል ሰው ነው ቤቱ በጊዜ የማይሄደው? ምን ያህል ሰው ነው ለሚስቱ ቦታ የማይሰጠው? ለምንድን ነው እጃችን ውስጥ ከገባች ያንችን ሴት እኮ ምናልባት አባር አሳድ ለማግባትም ፍቅረኛ ለማድረግም እኮ ብዙ ዋጋ ከፍለ ያረካት ሴት ናት። ልክ እጅ ውስጥ ከገባች በኋላ ግን ምን ይሆናል? ጨዋታው ይቀየራል። ውጭ ማምሸት፣ ሞር ለጓደኞች ጊዜ መስጠት፣ ወይ ለቤተሰቦች ጊዜ፣ ወይ ለስራ ሞር ቅድሚያ መስጠት ይጀመራል። ግን ህይወታችን ውስጥ ያለችው ነገ ብትታመም የምታሳክመ ከጎን ሆና የምታስታመመ ነገ ብትወድቅ ብትሰበር የምጠገነ ኢሞሽናሊ አብራህ የምትሆነው ግን እሷ ነች። ስለዚህ ለእሷ ቅድሚያ ልትሰጣት ይገባል። ስንት ሚስቶች፣ ስንት ፍቅረኞች፣ ስንት እጮኞች ናቸው ልባቸው የተሰበረው በተለያዩ ወንዶች። ስለዚህ ካመለጠችን ከሄደች በኋላ ማናገኛትን ሴት ትሄዳለችን በሚለው ሜንታሊቲ ሳይሆን አብራ ስለሆነች የህይወት አጋርህ ስለሆነች ልጠብቃት፣ ልታከብራት፣ ቅድሚያ ልትሰጣት ግድ ይላል። ትኬት ላይ ስንመጣ ሁሌ ብዙ ጊዜ በድሮ ጊዜ በተለይ ሚስቶች ጭራሽ ቤት ውስጥ ነበር የሚቀመጡት። ግን አሁን ራሱ ሴት ልጅ ወጥታ እንዳትሰራ የሚፈልግ ባል፣ ሰርታ እንዳትገባ የሚፈልግ ፍቅረኛ አለ። ምክንያት ይኖረው ይሆናል። ራሱ ነው የቻለ ግን የሚተማመን አይነት ሪሌሽንሽፕ ውስጥ ያሉ ካፕሎች ግን እሷ ብትሰራ እኮ ታግዘዋለች። ለልጆች ትምህርት ቤት፣ ልጆች ለማሳደግ፣ ለመሳሰሉት በጣም ለብዙ ነገር ታግዘዋለች። ግን ስኬት ስንል ደግሞ እንደዚህ አይነት በጣም ጤናማ የሆነ ትዳር ውስጥ ጤናማ የሆነ የፍቅር ግንኙነት ውስጥ ያሉ ሰዎች እኮ ወደፊትም ልጆቻቸውን በትክክል መስመር አስይዞ ማሳደግ፣ ደስ የሚል ቤተሰብ መምራት፣ ደስ የሚል ቤተሰብ መፍጠር ራሱን የቻለ ስኬት ነው። እና አንዳንዴ ፉክክር እናደርገዋለን። በቃ ሚስት ይሄን ያህል ታገኛለች፣ ባል ይሄን ያህል ያገኛል፣ እንደዚህ እንደዚህ እንደዚህ። ግን ቅድም እንዳልነው ነው የኦባማ ስኬት ለሚሸል ስኬት እንደሆናት ሁሉ የባል ስኬት ለሚስትም ስኬት መሆን ይችላል። ሚስት ባሏን ሰፖርት እንደምታደርገው ሁሉ ባል ደግሞ ሚስቱን ሰፖርት ካደረገ እኮ ሁለቱም ስኬታማ ይሆናሉ። ያ ማለት ያማረ ህይወት ይኖራል ማለት ነው። እና እንደዚህ ስል ሴቶችን ብንሆን ባሎቻችንን፣ ፍቅረኛቾቻችንን፣ እጮኛዎቻችንን ልናከብራቸው ይገባል። ወንድ ልጅ ሪስፔክት ይፈልጋል፣ መከበር ይፈልጋል። ደግሞ በሆነ ባልሆነ መነጫነጭ አንዳንድ ሴቶች በቃ በትንሹም በትልቁም ነገር ጭቅጭቅ ይፈልጋሉ። በተለይ ቤት ካለች ሴት ልጅ በቃ ቀኑ ላይፉ ምናምንም ቦሪንግ ስለሚሆንባት ባል ሲመጣ ወይ አመሸ ሊሆን ይችላል ወይ ትንሽ ነገር ከሆነ ለፍቅር ሲባል መታለፍ አለበት። አንድ ሰው ስራ ደክሞት ውሎ ጥሮ ግሮ ሲመጣ ለቤቱ ጭቅጭቅ የሚጠብቀው ባል ለቤቱ መሄድ አይፈልግም። በቃ ሌላ ቦታ አምሽቶ ሲተኛ እሷም ስተኛ ልጆቹም ሲተኙ ብሎ አምሽቶ የሚሄድ አይነት ባል ይሆናል። ያ ማለት ለሁላችንም ሉዝ ሉዝ ነው። እሷም ሉዝ ታደርጋለች፣ እሱም ሉዝ ያደርጋል። ስለዚህ ሴቶችን ብንሆን ባሎቻችንን፣ ጮኛቾቻችንን፣ የፍቅር ጓደኞቻችንን ኢምፓወር ማድረግ ማገዝ፣ በሆነ ባልሆነው ምክንያት እየፈጠሩ ጸብ አለመፍጠር፣ ዩ ኖ ኮንፊደንስ እንዲኖረው በራሱ በቃ እንደ ባል ትሪት እንዲደረግ ደስ እንዲለው ልናደርግለት ይገባል። ይሄ ለሁለታችንም ነው የሚሰራው፣ ለሴት ብቻ ሳይሆን ለወንዶችም ለሴቶችም የሚሰራ ነገር ነው እና እዚህ ህይወት ላይ ሲኖር ለምንኖረው ጊዜ በቃ ሚዝረብል በቃ ስቃይ የሆነ ትዳር ውስጥ ጭቅጭቅ የሞላበት ሪሌሽንሽፕ ውስጥ ለምን ይኖራል? መርጠነው ከሆነ ያንን ሰው የተሻለ ህይወት ማድረግ እንችላለን። ስራ ይፈልጋል ሪሌሽንሽፕ። ዝም ብሎ አያድቅም። እንዲያድቅ፣ እንዲሻሻል፣ እንዲያምር የእኛም የወንዱ የሴቱም ጥረት በጣም አስፈላጊ ስለሆነ ሁላችንም ወደኋላ መለስ ብለን ሪሌሽንሽፖቻችንን ትዳሮቻችንን መገምገም ማየት አለብን። ሴቶችም ደግሞ ወንዶች ለስኬታቸው ሲጥሩ
የተሻለ ለቤተሰባቸውም የተሻለ የነሱ ስኬት ለቤተሰባቸው ስኬት ስለሆነ ለሚስቶቻቸው ለልጆቻቸው ለፍቅረኛቸው ሲጥሩ በደም ጊዜ ላይ ሰጡ ይችላሉ ለቤተሰብ ኦር ለሚስት ወይም ደግሞ ሙድ ውስጥ ላይ ሆኑ ይችላሉ ምክንያቱም እዛ በጣም ብዙ ያሰቡ ትልቅ አላማ ስላለ እንደዛ አይነት ጊዜ ላይ ደግሞ ሴት ልጅ መታገስ አለባት አሁን ሚሸል ኦባማ ትላለች የመጀመሪያዎቹ 10 አመታት በጣም ከባድ ነበሩ ለልጆቹ እሱ በጣም ትራቭል ያደርግ ነበር ኦባማ ከልጆቹ ጋር የምትሆን እሷ ናት የልጆቹን በሙሉ ኃላፊነት ስትወጣ የነበረው እሷ ናት ኢቭን ኦልሞስት ችግር እስከመፍጠር ድረስ ደርሷል ትዳራቸው ላይ ግን ያንን ጊዜ ታግሳው ነው ያለፈችው ተዛስ ፍሬው ያማረ ሆነ ስለዚህ ሴቶችም ማጣጣል አለ አይደል አይ አንተ እኮ እንደዚህ ነህ አንተ እኮ አችንም ሳይሆን አንተ ትችላለህ እንዲያውም አንዳንዴ እኮ ሰው ዳውት ያደርጋል ኦባማም ራሱ ዳውት ያደረገበት ብዙ ጊዜያቶች ነበር ይሄ ነገር አይሆንልኝ ይሆን እንዴ ይሄ ነገር አይሳካ ይሆን እንዴ ያለበት ጊዜ ነበር ግን ጠንካራ ሮክ የሆነች ሚስት አጠገቡ ስለነበረች ከዛ ዳውቱ እንዲወጣ አግዘዋለች ስለዚህ እኛም ባሎቻችንን ፍቅረኞቻችንን እንደዛ አይነት ኢምፓወርመንት ልንሰጣቸው ይገባል እንደዛ ልናግዛቸው ይገባል እንጂ በሆነ ባልሆነ በቃል አይደለም መጥፎ ስሜት ውስጥ እንዲገባ ወደ ስኬቱ እንዳይሄድ ያሰበው ነገር እንዳይሆን ቤቱ መምጣት እስኪያስፈራው ድረስ አናርግባቸው በቃ አንዳንዴ ዋጋ መክፈል አለበት ሁለቱም ወገን ዋጋ መክፈል አለበት አዘ ኢንድ ኦፍ ዘ ዴይ አብረን መኖር ከፈለገን ሰርቫይቭ ማድረግ ከፈለገን የተሻለ ህይወት ከፈለገን ሁለታችንም እኩል የሆነ ጥረት እንደ ቲም እንደ አንድ ቡድን ልንሰራ ይገባል ልክ እንደ ኦባማ ፕሬዝዳንት መሆን ከፈለግን በተሰማራንበት ሙያ በተሰማራንበት ስራ ለፕሬዝዳንትነታችን ፑሽ የምታደርገንን ያችን እንቋን ሴት ደግሞ እንደ ቀዳማዊ መብት እንደሚገባት ዋጋ መንከባከብ አለብን ማለት ነው ግን እንዳልኩት ከሁለታችንም ጎን ይፈልጋል ሪሌሽንሺፕ ትዳር ህይወት ያማረ የሰመረ አንድና አንድ የሆነ ውጪውን ማናይበት የውጪው ነገር ማያጓጓን እንደ ቲም እንደ ጋራ እንደ ህብረት እየሰራን ጥሩ ልጆች ወልደን ኮትኩተን አሳድገን የሚቀጥለውን ያማረ ህይወት መኖር ከፈለግን ሁላችንም የየራሳችንን ኃላፊነት መወጣት አለብን ወንዶችም ሴቶችም አንዱ አንዱን ብለን ማድረግ ስለማንችል ከኮምፒቲሽን ከየ ውድድር ህይወት ሳይሆን ያብሮነት ህይወት አብሮ የማደግ ህይወት ነው ህይወታችን ሊሆን የሚገባውና በቃ ስኬት ደግሞ ለሁለት ሲሆን የባሰ ሞር ያምራል ሞር ይሳካል ሞር ያፈራልና እዛ ላይ በደንብ እናስብበት ላለው በጣም ወዳችኋለሁ ሰሞን ዘራችን ፍቅር ሃይማኖታችን ይሁን ሰላም ቆዩኝ